በቃ ዝም ብሎ ላይፍ ሆኖ እኮ ያለ ነገር ነው። ለምን እዚህ እኮ ካሜራ መኖር የለበት? ድምጻችን ቀጭ ነው። ሰላም እንዴት ናችሁ? አከንጀር ተራውተ ተከኛ የማርፋ ቲዩብ ቻናል ተከታታዮቻችን፣ ዛሬም ኮሜንት ላይ በጻፋችሁልን መሰረት ይሄው ምንድነው ወንዶች ብቻ መሰሩት ሴትስ አረጀና እንደው ማነው ስማ በጣም ለናመሰግናችሁ ሁሉ ይበቃ ተከታታዮቻችን። አዎ አላችሁ አንዷ ነች። ያው እናቅሻለን በኮሜንት እናቅሻለን። ኦሮሞ ስቱዲዮ ነው እና ሚላ እንደ የሆነ ቻናል አለ በጣም ያ ጫሉ ፎቶ ያለበት ነው ፕሮፋይሉ። በጣም ሱልና መሰለ ያው ባንቺ ኮሜንት ነው የመጣ ነው። ይሄው ወንዶችን ምንድነው ሁሌ ወንዶች ጋር ሴቶችን ነው ነው ምናምን ነገር ነው ስሟና ይሄው ከች ብለንልሻል። ቃልሽም ጠብቀንልሻል። ይሄው ሌሎቻችሁም እንደዚህ አይነት ነገር ሊሰራላችሁ ከፈለጋችሁ ኮሜንት ላይ ጻፉልን። ለማን እንዲሰራላችሁ የምትፈልጉ ካለ ማለት ነው ጻፉልን። እንግዲህ ለዚህ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ እንዳይረሳ። ማርፋቲው ተጀመረ። እንግዲህ ዛሬ መጣኑ በማን ነው? በማን ነው? ንጉሴ ኤልሳ ንጉሴ ቱላ ማራ የወሎ ነው። ቱሉ ማራ ኦሮምኛ ምን አባ ነው ሰባራ የምትይዙ ኦሮሞ ስታይል ከሚሴ ነው። ወሎ ከሚሴ የሚባለው እስቲ ወደ ከሚሴ ሁለት ነው ያለው። አማራ ውስጥም አለ ከሚሴ። ወደ ላሱ ገብተን እኒላችሁ እኒላችሁ አየር ላይ ነው ከሚሴ ማለት ዳንሳቸው በጣም ከባድ ነው። በጣም በጣም ደስ ይላሉ። የዛሬ አራት ዓመት ምናምን ነው እዚህ ሀገር እኮ እኛ ሴት ምንታወቀው እንዲህ የሚደፋ ነገር ጠፍቶ ነው። የሚደፋ ነገር የለም። እንግዲህ አስመሳካል መቼም ማንጓት ያ በማንጎና በወርቅ ነው። ወርቅ መቼ ደፍተ ወይ? አይ ማንጎ እንዲህ ከደፉ ድንገት ልታነሳልኝ ነው እንላለን ማለት ነው። ብቻ ደስ ይላል። ይህ በጣም ፊልም ላይም ቪዲዮ ሙዚቃ ክሊፖች ላይ አለ መታወቅ ነው። ደስ ድምጧ ነው የሚገርመው። እሱ ይዘፍና እንዴ? እንትን መሰለኝ እንትን ነው ፊውቸር ነገር ነው። ቢሆንም ድምፃዊ እሱ ሳይሆን ሌላ ዘፍኖ እሱ እንትን እያሉ መሰለኝ። እንደዛ ነው። ስለ ሞዴሉ እሱ አለ። ቢሆንም እንትን ወይ ዘፋኙ እሱ ከሆነ እንጃ፣ ግን እንደዛ ነገር ይመስለኛል እንጂ ያቀሙ መጣቸው መስለኝ። ፊውቸር ብሎ መጻፍ ነበረባቸው እ ስሙን መጻፍ ነበረባቸው።
ዛሬ ሰፈም ገብረ ድምጻችሁ ቀጭን ነው ሰላም ስራት አንደኛ እንደውና እ ካምሴሽ ዘማ እናማን ጋር መሰለ ራያ ጋር መሰሰል ባደባበሳቸው እንጨቱና ያያዛቸው እናሲ አውለት ከሚሴ አማራ ውስጥም አለ ከሚሴ እንጃ ለኔ ያው ከሚሴ አንድ ነው እንዴ እንጃ እኔ እንትን ነው ያው አንድ አይነት እንትኑ ነው በየሀገሩ አሉ ኦሮሚያ ክልል ውስጥ አለ የኦሮሚያ ከሚሴ ሊባል ይችላል ወንዶ ከሚሴ ከሚሴ ያው ከሚሴ ናቸው ግን ያው አለባበሳቸው ነገራቸው ለነገራቸው ራያ ከሚሴ ነገር አለ ኢትዮጵያ ውስጥ የሚያናደድ ነገር ምንድነው መሰለህ? ሲሰራ ፊልም የሚሰራ ሙዚቃ የሚሰራ ድርድር ብሎ የሚያዩት ሰዎች አሉ። ገጠር አካባቢ ብቻ አይደለም ከተማ ከተማው ግጥም ብሎ በቃ ይሁን አንዳንዱ ይሁን ቦታ ላይ ካልሰራ ሰው በቃ አይሰማም። ግን ዳይሬክተሩ አብዛኛው የፊልምም ዳይሬክተሮች የሙዚቃም እንዲህ ዳይሬክተሮች እንደዚህ አይነት ነገር ስታደርጉ ሰዎችን ንገሯቸው። አዎ በቻላችሁ ታ ራሳችሁን ይወጡ በቃ ዝም ብሎ ላይፍ ሆነ እኮ ያለ ነገር ነው። ለምን ያለ ነገርስ ነው እዚህ ውስጥ እኮ ካሜራ መኖር የለበትም ባጭሩ እኛ ነን እንጂ ምን ነው ካሜራ እኮ የለም። በቃ እንደዛ አርጉ ማሰብ ነበር ፊልም ላይ እና ብቻ ይሄ ነገር ነው ሁሉም ነገር ላይ ነው። ይሄ ክሊፕ ላይ ብቻ ሳይሆን ፊልምም ላይ አለ ክሊፕ ወጭ እንደሚቀርፍ እኔ እንጃ። ዳይሬክተሮች ግን እዚህ ላይ ስራቸውን ሰሩ። ድምጿም ይገርም ነው ጸጥቶ እየሰማዋል ይባላል። መንገዱ እኮ መንገዱ ምንም ቢርቅ ካንተ አይመልሰኝም። አንተ እንትን ያደግ ትዝታ ነው ትዝታ ነገር ያሳየ እነዚህ አንገታቸው ላይ እንደዚህ ያደርጉት ነው። እቺ ጫለች ትሽከረከረልኝ የጃምቦ ጆቴ ነው አታታለው ደስ የሚለው ማለት ነው። እንደዚህ ሀገራቸው ላይ እንደዚህ አይነት መቶ የሚዘፍኑት ድሮ እዛ ተወልደው ምናምን ድንገት በሆነ ላይፍ ከተማ ሄዶ ምናምን እንደገና እዛ ሀገራቸው ላይ ለመስራት የሚነሳሰሉ ልጆች ናቸው። የሚገርም ነው። ይህ ስራ ራሱ የሚገርም ነው። በጣም በጣም አሪፍ ነው። የእውነት የሚገርም ነው። እና ቀጣይ የሚሰራላችሁ ስራ መናገር ኮመንት ላይ ጻፉልን። ብዙ አለ። እኛ ወረፋ ያስያዝናለን፣ ወረፋ እናስይዛለን። የሴቶችንም ተሳት አንዳንዶቻችሁ እንትን ኮመንት ላይ የእኛን ማሰቡት ምናምን ትሏላችሁና ማለት መዝግበን ያስቀመጥነዋል እና በጣም ስለበዛ
ይሰራላችኋል ያው ጊዜ ብቻ ነው ያው አዎ እነዚህኞቹም ስለተናገሩ ወራፋ ሲዘን ነው እንመጣላችኋለን በሌላ ጊዜ ችግር የለውም ብቻ ሰላም እንሁንኛ ያው ሱካለው ሰርቃለ እንደተሰጠ እኛ አይከብዳችሁ ነው አይከብዳችሁ እንዴ ስንት ሰልፍ ላይ ታክሲዋል የዳቦዋል ብዙ ነው እና እዚህ ላይም ተሰለፉ ችግር የለውም ሰብስክራይብ እንዳይረሳ ላይክም እንዳይረሳ ቀድም ላይክ ሰብስክራይብ ያላረጋችሁ አሁን አድርጉ በሉስራስ ከንገናይን ድረስ ሰላም ሁለን ሰላም ያሳድረን ለጋኖላ ሲንጃለና ባይ